እንደምን አላችሁ የድሬቲው ቤተሰቦች፣ በርናባስ ሞላ ነኝ። ኢትዮጵያዊ የታክሲ ሹፌር በገብረ ሶዳማዊ ሴት ተከሶ ተቀጣ። በአውስትራሊያ ብራዝቤን ከተማ በታክሲ ሹፌርነት የሚተዳደረው ኢትዮጵያዊ ግብረ ሶዳማዊ ሴት የማይገባ ጥያቄ ጠይቃል ተብሎ $300 ተቀጣ። ነገሩ እንዲህ ነው። አቶ ኡመር ሱቢ ገመዳ የ25 ዓመቷን ወጣት በታክሲ አሳፍሮ ወደ ተባለበት መዳረሻ ያሽከረክራል። የ46 ዓመቱ ጎልማሳ አቶ ኡመር የተወሰነ ኪሎ ሜትር ያክል ከተጓዙ በኋላ ደንበኛዋ በዝምታ መዋጧን ተመልክቶ ጨዋታ ለመፍጠር በማሰብ አግብታ እንደሆነ ይጠይቃታል። ወጣቷም ከተቀመጠችበት የኋላ ወንበር በውስጥ ስፖኪዮ ሹፌሩን ለመመልከት እየሞከረች ግብረ ሶዶማዊ መሆኗን ትመልስለታለች። ኢትዮጵያዊ ሹፌርም ግብረ ሶዶማዊነት በአገሩ ውግዝ እንደሆነና በሕግ እንደሚያስቀጣ ለጠቅላላ እውቀት ያክል ሲያጫውታት ይቆይና ድንገት አእምሮ ላይ የመጣ ጥያቄ ይሰነዝራል። እኔ የምለው እንዴት ነው ግን ከፍቅረኛሽ ጋር ግብረ ስጋ የምትፈጽሙት? ልጅቱ በዚህ ጊዜ በቁጣ ትንቀለቀልና መጮህ ትጀምራለች። የግል የወሲብ ህይወቴን በሚመለከት የማይገባ ጥያቄ ጠይቆኛል ብላ ባለፈው ዓመት ነሐሴ ወር ላይ ፍርድ ቤት ትገትረዋለች። ጉዳዩ በፍርድ ቤት ለወራት ሲታይ ቆይቶ የአቶ ኡመር ጠበቃም ደንበኛዬ የታክስ ተሳፋሪዋን ከሴት ፍቅረኛዋ ጋር እንዴት ወሲብ እንደምትፈጽም የጠየቃት ካለማወቅና ከባህል ልዩነት የተነሳ እንጂ ሆን ብሎ ሊያበሳጫት በማሰብ እንዳልሆነ ለማስረዳት ሞከረች። ተበደልኩኝ ባይዋ ወጣትም ግብረ ሶዶም በመሆኔ ሊሳለቅብኝ ቃጥቷል ስትል ትሟግታለች። ፍርድ ቤቱም ከሰሞኑን በዋለው ችሎት አቶ ኡመር ሱቢ ገመዳን $300 ቀጥቶ አሰናበተው።